ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 11 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎንደር ግዛት በተለያዩ ግንባሮች ከትናንት ጀምሮ በተባባሰው ውጊያ የአገዛዙ ሰራዊት መበታተኑን የፋኖ አመራሮች ገልጸዋል። የአማራ ፋኖ በጎንደር በጨበጣ ትንቅንቅ ባደረገው ተጋድሎ ያስገኘውን ድል በስፋት ይዘነዋል። በወሎ ግዛት በተለይም በላስታና በዋግምራ ግንባር የብአዴን ተላላኪ በሆኑ የሚሊሻና አድማ ብተና ባንዳዎች ላይ ፋኖ እርምጃ ወስዷል። ይህም በአገዛዙ ላይ ከፍተኛ ድንጋጤን ፈጥሯል። አብይ አህመድ ሆስፒታል ምረቃን አስታከው ባለስልጣናትን ከሀገር አትወጡም ማለታቸው ሹመኞችን አስደንግጧል። አነጋጋሪ መሆን የሚናፍቁት አብይ አህመድ ይህንን እንደ ስኬት አይተውታል። ሰሞኑን የሩሲያ ጦር ጥቃት መቋቋም የከበዳት ዩክሬን የወታደርና የጦር መሳሪያ እጥረት ገጥሞኛል ብላለች። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ግዛት በተለያዩ ግንባሮች ከትናንት ጀምሮ በተባባሰው ውጊያ የአገዛዙ ሰራዊት መበታተኑን የፋኖ አመራሮች ገለጹ። በጎንደር ግዛት በተለይም በማዕከላዊ ጎንደር ዞን የተለያዩ ግንባሮች የፋኖ ሰራዊት ትናንት ቅዳሜ ጀምሮ እስከ ዛሬ ድረስና የዜና እስከሚጠናከርበት ሰዓት በአገዛዙ ጦር ላይ የሚወስደውን ጠንካራ እርምጃ ቀጥሏል። የአማራ ፋኖ በጎንደር አድዋ ክፍለ ጦር ሰራዊት የአብይን ሰራዊት ህልም ያመከነበትን ድል ማስመዝገቡን የፋኖ አመራሮች አረጋግጠዋል። በማዕከላዊ ጎንደር አለፋ ጣቁሳ ሻውራ ከተማና የወረዳው የተለያዩ አካባቢዎች የቀጠለ ውጊያ የብርሃኑ ጁላ ወታደሮችና የብአዴን ተላላኪ የሆኑ ሚሊሻማ አድማ ብተና ኃይሎች ሙትና ቁስለኛ አድርጓቸዋል። በአማራ ፋኖ በጎንደር አድዋ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ተስፋውን ለኤቢሲ በሰጠው ቃል ትናንትና የጀመረውና ዛሬም የቀጠለ ውጊያ በአገዛዙ ቡድን ላይ የፈጠረውን መፈረካከስና መበታተን አስረድቷል። የአማራ ፋኖ በጎንደር አድዋ ክፍለ ጦር መቀመጫውን አለፋ ወረዳ እንዲሁም ቤኒሻንጉል አባይ ዳር እና በጃዊ ወረዳ ቀዝቀዝ ቀበሌን ያጠቃልላል። እንግዲህ ከትላንት ነው ከጠዋቱ ጀምሮ እስከ ምሽቱ 2:30 ድረስ ከባድ የሚባል ፍልሚያን ያሳለፍንበት ቀን ነበረ። እንግዲህ ሁኔታዎች እንዴት ተፈጠሩና የት ቦታ ተፈጠረ የሚለውን ለማብራራት ያክል እንግዲህ የአለፋ ወረዳ በማዕከላዊ ጎንደር ዞን አለፋ ወረዳ መቀመጫ ከሆነችው የወረዳው መቀመጫ ከሆነችው ወይም ሻውራ ከተማ አስተዳደር ተነስቶ በተለምዶ ሳንቃበር ወደሚባል አካባቢ ወይም ወደ እኛ ወደ አለንበት እንቅስቃሴ ያደረገው የጠላት ጦር እንግዲህ ያለ የሌለውን ኃይል ሙጥጥ አድርጎ የእኛን ጦር ደመስሳለሁ፣ ቀለበት ውስጥ አስገባለሁ ብሎ ያለ የሌለውን ነው አስቦ የመጣው። እንግዲህ በዚህም እንዳስብ አልሆነለትም። ከትናንት ጠዋት ጀምሮ የጀመረው ጦርነት እስከ ምሽቱ 2:30 እስኪጠናቀቅ ድረስ የጨበጣ ውጊያዎች ሁሉ የተስተናገዱበት ነበሩ። በሁለቱም በኩል ከባድ የሚባሉ መሳሪያዎችን ሲወረወሩበት የነበረው፣ በእኛም በኩል ዲሽቃዎቻችን ሁሉ በጣም ቢዚ ሆነው ያሉበት እና ጠላትን እስከናካቴው ገደል ድረስ የወረው ያለ የሌለው ኃይልን አሟጦ የእኛን ኃይል ለመደምሰስ ሞክሯል። ያለንበትን ቦታ ለማስለቀቅ ሞክሯል። ነገር ግን በታሪክ የሚቻል አልሆነው። እዛው በተቃራኒ እንዲሁም አንድ ተራራ ላይ ተቀምጦ የእኛን ጦር ደፍጬ እመታለሁ ወይም እንደፈለግኩ ተራራ ላይ ወጥቼ እነሱን መቆጣጠር እችላለሁ ያለበት ቦታ ላይ የእኛ ልጆች ሙሉ ተራራውን ቀለበት ውስጥ አስገብተው እዛው በጨበጣ በቦምብ ሳይቀር ጨበጣ ውጊያ የተደረገበትና ጠላት ሙትና ቁስለኛ የሆነበትና የተረፈው ደግሞ ገደል የበላው የሮጠበት ሁኔታ አለ። እንግዲህ ከኋላ እየተከተሉ እጅ ያልሰጥም ያለውን ከኋላ እየጠበሱ ጀርባ ጀርባውን እያሉ የጨረሱበት ሁኔታ አለ። እንግዲህ በዚህ ሁኔታ ትላንትና የጠላት ጦር ሙትና ቁስለኛ ሆኖ ተዝረክርኮ የዋለበት ነው። እንግዲህ ሰብር ያልፋሉ ያለውን ቦታ አይደለም ሰብሮ ሊያል ባለበት መጽናት ስላልቻለ ወደኋላ ማፈግፈግ ግዴታ ሆኖ እስከ ምሽቱ 2:00 እልህ አስጨራሽ ትንቅንቅ የተፈጠረበትና ከምንም በላይ ብዙ ጀብዶች የተፈጸሙባቸው የእኛ ልጆች የጠላቱን ሰው በአስር ሜትር ልዩነት ትንቅንቅ የገጠሙበትና በጣም ትልቅ ጀብዶ የተሰራበት በሚገርም ሁኔታ ሙትና ቁስለኛ ብቻ ነው ያደረጉት። ምክንያቱም የአማራ ፋኖ ከማረከ ይገላል አይነት የሚል እሳቤ ያላቸው የአድማ ብተና ኃይሎችም የሚነዙት ወሬ ስለነበረ እጅ ለመስጠት ፈቃደኛ ያልሆኑትን ሁሉ እስከ ወዲያኛው የተሸኘበት ሁኔታ አለ። እንግዲህ የጠላት ጦር ፍርክስክሱ የወጣበት ነበር በትላንትናው ዕለት። እንግዲህ
በዛሬው ውጊያም የፋኖን ሰራዊት ከበባ ውስጥ አስገባለሁ በሚል ከፍተኛ ያለውን ኃይል ሰብስቦ የመጣው የብልጽግና ጦር በፋኖ ሰራዊትና በህዝቡ ድጋፍ ከጥቅም ውጭ መሆኑን ፋኖ ተስፋውን ገልጿል። የብልጽግና ስልጣን ጠባቂው ኃይል ባልጠበቀውና ባልገመተው ሁኔታ በመልሶ ማጥቃት ልዩ ኦፕሬሽን ተበታትኖ ሽንፈትን መከናነቡን የህዝብ ግንኙነት ኃላፊው አብራርቷል። ከዛ በመቀጠል በዛሬው ዕለት ትልቅ ጀብዱ የተሰራበት ስራ ነበር። እንግዲህ ጠላት ጦር ብያቸዋለሁ፣ ከአለፈ ወረዳ መቀመጫ ሻውራ ወደ ሳንቃበር ሲንቀሳቀስ ትላንት ምሽቱን መሽጎ ነው የነበረው። ዛሬ 11 ሰዓት ያ ጦርነት ቀጠለ። አሁንም እስከ ምሽቱ እንደቀጠለ ሆኖ የጠላት ጦር አሁንም ሲረፈረፍና ሙትና ቁስለኛ ሲሆን የዋለበት ሁኔታ አለ። ከዛ በመቀጠል ግን በጣም የሚገርመው በአራትና በአምስት አቅጣጫ የወረዳው መቀመጫ የሆነውን ሻውራ ከተማን የእኛ ጦር በቆረጣ ገብቶ እዛ ውስጥ የቀረውን ኃይል የጠላት ኃይል ዱቄት አድርጎ የወጣበት ሁኔታ አለ። ከሳንቃበር ላይ ውጊያው እየተደረገ ሳንቃበር ውጊያው በሚደረግበት ሰዓት ደግሞ ማህበረሰቡን በማስተባበር ጋዝጌ የሚባል ቀጠና አለ፣ 7-8-9 ቀበሌ ያለው እና ከዛ ያሉ ማህበረሰቦችን በማስተባበር እንዲሁም በሁለት ቀጠና የነበሩ የእኛ ጦሮችን ሁሉ አስተባብሮ ከተማውን ማንም ሳያውቅ ማንም ባነቃበት መንገድ የእኛ ልጆች ገብተው ጠላትን ዶግ አመድ አድርገው በሰዓታት ውስጥ ረፍረፈው የወጡበት መንገድ አለ። ስለዚህ አንደኛው ትልቁ ጀብዱ የተፈጠረው ምንድነው? ኃይሉን ሰብስቦ ወደ ታች የመጣው ኃይል ከተማው የቀሩትን ኃይሎች ማንም አይሄድም፣ የፋኖ ኃይል እዚህ ያሉ ብቻ ነው፣ ይህንን ማስቀረት ከቻልን ከተማው ምንም አይሆንም ብሎ አስቦ ነበር። ነገር ግን ማህበረሰቡም ሆ ብሎ ይህን ገዳይ፣ ይህ አፈናቃይ፣ ይህ መዝባሪና ይህ በየሄደበት ንጹሃንን የሚጨፈጭፍ ያ የሞት ቀንበር ለአንድና ነጭ እርሻ ውልቀን ለመጣል ከዚህ ጊዜ በላይ አድቫንቴጅ የለንም እድሉ የለንም ብሎ የተነሳ ማህበረሰብ በሙሉ ከኛ ኃይሎች ጋር ተባብሮ ከተማው ላይ የቀረውን ኃይል ገብቶ በትንሽ ሰዓታት ውስጥ በተጠና ስትራቴጂካዊ በሆነ ወታደራዊ ሳይንስ ድባቅ ተመቶ የቀረው እዛው ከተማ ላይ ዱቄቱን የወጣበት ሁኔታ አለ። ያም ሆኖ የጠላት ኃይል ተደናግጧል። ምክንያቱም እዛ ከተማ ውስጥ ተመልሶ ይገባል ያለው ኃይል አልጠበቀም። ጠላት እዛ ውስጥ የነበረው ተኩራርቶ ነው ተቀምጦ የነበረው። ምክንያቱም ከታች ያለው ኃይል አሁን ፊት ለፊት እየገጠመ ያለው መከላከያን እየገጠመ ያለው ወይም የጠላትን ጦር እየገጠመ ያለው ብቻ ነው መስሏቸው የነበረ። በዚህ አጋጣሚ የእኛን ጦር ማቅለልም አይነት ስሜት ነበር። ነገር ግን ፊት ለፊት ብቻ ሳይሆን ከዛም በላይ በተለያዩ ወታደራዊ ሳይንሶች ተጠቅመን ጠላትን እንዴት ማፍረክረክና እንዴት ዶግ አመድ ማድረግ እንደምችል ያሳየንበት የእኛ ልጆች ትልቁን ስትራቴጂካዊ ኦፕሬሽን የሰሩበት በጣም ትልቅ ድል ያስመዘገብንበት ሙትና ቁስለኛ የሆነበት የተበተነበት ነው ጠላት እንግዲህ። ፋኖ በወሎ ግዛት በአገዛዙ ስልጣን ጠባቂ ባንዳ ሚሊሻና አድማ ብተና ፖሊስ ላይ ጠንካራ እርምጃ ወሰደ። የአማራ ፋኖ በወሎ በላስታ ከፍተኛ ቁጥር ያለውን የሚሊሻና የአድማ ብተና የባንዳና የገዳይ ቡድን ኃይል ሙትና ቁስለኛ ማድረጉን የፋኖ ኃይል አመራሮች ገልጸዋል። በላስታ አውራጃ ጄኔራል አሳምነው ጽጌ ክፍለ ጦር ፋኖ በዋግምራ ዞን ባስ ከተማ ወረዳ ለህዋትና ለብልጽግና በመጋለብ አማራ ህዝብን ትጥቁን እናስፈታለን በማለት ሲፎክር የነበረውን የባንዳና የሰው በላ ቡድን ሙትና ቁስለኛ አድርገውታል። እንደ ኢትዮ 360 ዘገባ ከሞት የተረፈው የሚልሻና አድማ ብተና ቡድን የተማረከ ሲሆን ቀሪውም መፈርጠጡን የፋኖ አመራሮቹ ገልጸዋል። በክፍለ ጦሩ አዛዥ በአምሳ አለቃ ወንድሙና በዘመቻ መምሪያው በፋኖ ታዘበው ሻምበል ግዳጅ ሰጭነትና መሪነት ጠላት ወደ ሰፈረበት አዲበር የተጠናና የጨለማ ጉዞ በማድረግ ይህ የኦፕሬሽን በተሳካ መልኩ መከናወኑንም አስታውቀዋል። በኃይሉ ከባድ ብርጌድ፣ በጀኔራል ተፈራ ብርጌድ፣ በማረጉ ተማረ ብርጌድ እንዲሁም በክፍለ ጦሩ ልዩ ልዩ ቃኞች ጥምረት ደግሞ ገዳይ ቡድኑ መፈናፈኛ እንዲያጣ በማድረግ ዋጋውን አግኝቷል ብለዋል የፋኖ አመራሩ። የገዳዩ ቡድን የፋኖ ኃይልን ለማስቆም በቡድን መሳሪያዎችን በመጠቀም ለመከላከል ሙከራ ቢያደርግም ሊሳካለት ግን አልቻለም ብለዋል። በጋራ የቆመው የፋኖ ኃይል ግን በቡድን መሳሪያ ጭምር በመታገዝ ሊያጠቃ የሞከረውን ኃይል ካምፕ ሰብሮ በመግባት ጭምር አስደናቂ ታሪክ መስራቱ ተነግሯል። በተመሳሳይ የፋኖ ጥምር ኃይል የጠላትን የማጥቃት ዘመቻ በማክሸፍ በደጋማው የላስታ ክፍል በሙጃና በአካባቢው በሚንቀሳቀሰው የገዳዩ ቡድን ኃይል ላይም የአማራ ፋኖ በወሎ የማያዳግም እርምጃ መውሰዱን አመራሮቹ ገልጸዋል። ብርሃን አሰፋ በሚመራ በጥራሪ ሻለቃና በፋኖ በለጠ ሸጋው የሚመራው ጄኔራል አሳምነው ጽጌ ቁጥር 2 ክፍለ ጦር በተመራ ኦፕሬሽን በጠላት ላይ ሰብአዊና ቁሳዊ ኪሳራ ከማድረስ ባሻገር ከአራት በላይ ብሬንና ብዛት ያለው ተተኳሽ መማረክ እንደተቻለ የፋኖ አመራሮቹ ገልጸዋል። በወሎ ግዛት የተለያዩ አካባቢዎች የፋኖ ተጋድሎ የቀጠለም ሲሆን የአገዛዙ ቡድን የሚተማመንባቸውን ምሽጎች መስበር እንደተቻለ ለማወቅ ችለናል።
አብይ አህመድ ሆስፒታል በተመረቀበት ዕለት ባለስልጣናትን ከሀገር መውጣት አትችሉም ማለታቸው ያነጋገረ ይገኛል። የመንግስት ባለስልጣናት በውጭ ሀገራት የሚያደርጉት ህክምና ካሁን በኋላ እንደማይፈቀድ የተናገሩት አብይ አህመድ ሁሌም የሚጓጉለትን አወዛጋቢነትና አነጋጋሪነት አግኝተዋል። ስልጣን ከያዙ ጀምሮ ለሀገር አሳቢ በመምሰልና ለኢትዮጵያ ከኔ ወዲያ የሚጨነቅ የለም በሚል መታበያ አነጋጋሪ መሆን የሚፈልጉት የብልጽግናው ቡድን አለቃ አሁን ደግሞ ባለስልጣናትን ከሀገራት ወጡም ብለዋል። ባለስልጣናቱ በውጭ ሀገራት ያሏቸውን የህክምና ቀጠሮች ከትናንት ጀምሮ በመከላከያ ስፔሻላይዝ ሪፈራል ሆስፒታል እንዲያካሂዱም አዝዣለሁ ብለዋል። ጠቅላዩ ከ35 ዓመት በፊት የመሰረተ ድንጋዩ የተጣለውና በደብረ ዘይት ከተማ የተገነባው የመከላከያ ስፔሻላይዝ ሪፈራል ሆስፒታል ትናንት ቅዳሜ ግንቦት 10 ቀን 2016 ዓ.ም በተመረቀበት ወቅት ባደረጉት ንግግር በህክምና ሰበብ ባለስልጣናት ከሀገር የሚወጡበት ነገር እንዳሳሰባቸው መሸሸግ አልቻሉም። ከደርግ መውደቅና ህወሓት ኢህአዴግ ስልጣን መያዝ በፊት መሰረት ድንጋዩ የተጣለው ይህ ሆስፒታል የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላትን ጨምሮ ሌሎችንም የህክምና አገልግሎቶችን የሚሰጥ እንደሆነ ሲነገር ነበር። ዘመናዊ የሆኑ የአጥንት ምርመራ ማዕከል፣ የሞለኪውላር ላብራቶሪ፣ ባዮሜዲካል ኢንጂነሪንግ ክፍል ያሉት ይህን ሆስፒታል በ76,000 ካሬ ሜትር አጠቃላይ የመሬት ይዞታ ያለው ነው። የሆስፒታሉ ህንፃ ያረፈበት የመሬት ስፋት ብቻውን 29,000 ካሬ ሜትር መሆኑንም ለማወቅ ችለናል። የብልጽግናው ቡድን መሪም በንግግራቸው በዚህ ጥራት፣ በዚህ ስፋት፣ በዚህ የቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል ሲሉ ተናግረዋል። አብይ ድንቅ ሆኖ የተሰራ ሲሉ የጠሩትን ይህን ሆስፒታል በውጭ ሀገራት የህክምና ክትትል የሚያደርጉ የመንግስት ባለስልጣናት ጭምር ሊገለገሉበት እንደሚገባ ትዕዛዝ አስተላልፈዋል። ከእንግዲህ በኋላ ወደ ተለያዩ ሀገራት ለህክምና የሚሄዱ የመንግስት የስራ ኃላፊዎች የህክምና ቦታዎች ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁ አደራ ማለት እፈልጋለሁ ሲሉ ተደምጠዋል። ማንኛውም የውጭ ሀገር የህክምና ቀጠሮ ያላቸው የመንግስት ስራ ኃላፊዎች ክትትላቸውን በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲያደርጉ ያዘዙት አብይ ከዚህ ሆስፒታል ውጪ የውጭ ሀገር የህክምና ጉዞ ከዚህ በኋላ እንደማይፈቀድ አስታውቀዋል። ይህንንም የጤና ሚኒስቴርና የራሳቸው ቢሮ የሆነው የጠቅላይ ሚኒስትር ጽህፈት ቤት እንዲያስፈጽሙ መመሪያ መስጠቱንም ተናግረዋል። አብይ እዚህ ውሳኔ ላይ የደረሱት እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት ነው በሚል ምክንያት መሆኑን ለማስረዳት ሲሞክሩ የኢትዮጵያ ህዝብ ባለስልጣናት ውጭ ሀገር መታከማቸው ያሳሰበው አስመስለው ቀርበዋል። ከመንግስት ባለስልጣናት ውጭ ባለው የህብረተሰብ ክፍል ጭምር ለህክምና ወደ ውጭ ሀገር በሚደረግ ጉዞ ከፍተኛ ሀብት እንደሚወጣ የገለጹት ጠቅላይ ሚኒስትሩ የህክምና ችግር ያለባቸው ሰዎች የተመረቀውን ሆስፒታል እንዲያዩና እንዲገለገሉበት ብለዋል። አብይ አህመድ ይህንን የሆስፒታል ምረቃ አስታከው ባለስልጣናት ከሀገር እንዳይወጡ ማዘዛቸው ባለስልጣናትን አነጋግሯልም ተብሏል። ሆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ የመንግስት የስራ ኃላፊዎች ወደ ተለያዩ ሀገራት ለህክምና የሚሄዱ የስራ ኃላፊዎች የህክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የህክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። ምክንያቱም እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት፣ ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለህክምና የምናወጣው። ይህንን ቦታ መጥተው ሰዎች እንዲያዩ እንዲገለገሉበት መልእክት ማስተላለፍ ፈልጋለሁ። ሰሞኑን የሩሲያን ጦር ጥቃት መቋቋም የከበዳት ዩክሬን የወታደርም ሆነ የጦር መሳሪያ እጥረት ገጥሞኛል አለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በቅርቡ የሃርኪቭ ከተማን መቆጣጠሯን ተከትሎ በሰሜን ምስራቅ የአገሪቱ ክፍል ጥቃቷን ልታጠናክር እንደምትችል አሳስበዋል። የጦር መሳሪያ እጥረት ያጋጠማቸው የዩክሬን ወታደሮች እየገሰገሱ እየመጡ ያሉ የሩሲያ ወታደሮችን መቋቋም አቅቷቸዋል። ዜሌንስኪ የጦር ሰራዊት ሞራልና ቁሳቁስ እንዳጠረው አምነው በርካታ ብርጌዶች አሁን ባዶ ሆነዋል ብለዋል። ኤኤፍፒ ለተሰኘው የዜና ወኪል ድምጻቸው ቸውን የሰጡት ፕሬዝዳንቱ የአገሪቱ አየር ኃይል እንደተመናመነ አሳውቀው አጋር ሀገራት ተጨማሪ የአየር መከላከያና ተዋጊ ጀቶች እንዲልኩ ተማጽነዋል። ዩክሬንን ለመከላከል ከሚያስፈልገን አቅም አሁን ያለን 25% ብቻ ነው ሲሉ ስለ አየር ኃይሉ ተናግረዋል። ሩሲያ በአየር ኃይል እንዳትበልጠን ቢያንስ 120 አሊያም 130 ዘመናዊ ጀቶች ያስፈልጉናል ብለዋል። አሜሪካ በቅርቡ የጦር መሳሪያ እርዳታን ጨምሮ 61 ቢሊዮን ዶላር ድጋፍ ለዩክሬን ማድረጓ ይታወሳል። የሩሲያ ኃይሎች በቅርቡ የበጋ ወራት ጥቃት የጀመሩ ሲሆን በዩክሬን ሰሜን ምስራቅ አቅጣ
አቅጣጫ የሚገኙ በርካታ ስፍራዎችን በቁጥጥራቸው ስር አድርገዋል። የዩክሬን ሁለተኛዋ ትልቋ ከተማ ሃርኪቭ በሩሲያ ኃይሎች ቁጥጥር ስር ውላለች። የሃርኪቭ ግዛት አስተዳዳሪ ኦሌግ ሲኔጉቦቭ በአንድ ሳምንት ብቻ 10,000 ነዋሪዎች ጥለው ለመሸሽ ተገደዋል ሲሉ ቅዳሜ ዕለት ተናግረዋል። በተያያዘ ዜና የፖላንድ ጠቅላይ ሚኒስትር ዶናልድ ተስክ ሀገራቸው በምስራቁ ድንበር በኩል ጠላት ዘልቆ እንዳይገባ 2.3 ቢሊዮን ዩሮ በጀት ለጦር ሰራዊቱ እንደሚመድቡ አስታውቀዋል። ፖላንድ ሩሲያን ጨምሮ ከቤላሩስና ከዩክሬን ጋር ድንበር ትጋራለች። ዜሌንስኪ ለኤኤፍፒ ሲናገሩ ተጨማሪ ወታደሮች ወደ ጦር ግንባር መዝመት እንዳለባቸው አሳስበዋል። አብዛኛዎቹ ከዚህ ቀደም የነበሩ ብርጌዶች አሁን ባዶ ሆነዋል። ተጨማሪ ወታደር ቢኖረን በተራ ማገልገል እንችላለን፣ የወታደሩን ሞራል ከፍ ይላል ብለዋል። ቅዳሜ ዕለት የወታደሩን ቁጥር ለመጨመር ያለ አዲስ የቅስቀሳ አዋጅ ይፋ ሲሆን በአዲሱ ህግ መሰረት ወደ ጦር ሜዳ ለመዝመት የሚያስፈልገው እድሜ ከ27 ወደ 25 ዝቅ ብሏል። በአውሮፓውያኑ የካቲት 2022 የሩሲያ ዩክሬን ጦርነት ሲጀመር በርካታ ዩክሬናውያን በነቂስ ወጥተው ሀገራቸውን ለመመከት ተመዝግበው የነበረ ቢሆንም ይህ ቁጥር አሁን ተመናምኗል ሲል የቢቢሲ ዘገባ ያመለክታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።